አብዛኞቹ ምዕራባውያን ትኩረት የሚያደርጉት በትግራይ ሰራዊት ትጥቅ መፍታት ዙሪያ ነው ያሉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም የፕሪቶሪያው ስምምነት ትኩረት ግን ትጥቅ ስለመፍታት፣ ስለ ዲሞቢላይዜሽንና ትጥቅ የፈቱት ታጣቂዎች ከህብረተሰቡ ጋር ስለሚቀላቀሉበት ሂደት ነው የሚገልጸው ብለዋል። 270 ሺህ አካባቢ ታጣቂዎች አሉን። እነዚህን ትጥቅ ለማስፈታት ዲሞቢላይዝ ለማድረግና ከህብረተሰቡ ጋር ለመቀላቀል መደበኛ ህይወታቸውን እንዲመሩ ለማድረግ ሀብት ይጠይቃል ሲሉ ፕሬዚዳንት ጌታቸው ረዳም የፕሪቶሪያው ስምምነት አንደኛ ዓመት ምክንያት በማድረግ በሰጡት መግለጫ ጠቁመዋል። ይህ የፋይናንስ አቅርቦት መገኘት የነበረበት ከዓለም አቀፍ ተቋማትና ከፌዴራል መንግስቱ ነበር ያሉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳም እስካሁን ድረስ ግን የፋይናንስ አቅርቦቱ አለመከናወኑ አመላክቷል። እኛ ብለዋል ፕሬዚዳንት ጌታቸው ረዳም ታጣቂዎችን ትጥቅ በማስፈታትና ዲሞቢላይዝ በማድረግ ለስምምነት መፈጸም ያለንን ዝግጁነት በተግባር አሳይተናል ካሉ በኋላም ነገር ግን ዲሞቢላይዝ የተደረጉት ታጣቂዎችን ከህብረተሰቡ ጋር ለማቀላቀል የሚያስችል የሀብት አቅርቦት የለም ሲሉ ተግዳሮቱን ጠቁመዋል። In fact, the DDR, the primary focus of many, even Westerners, was the first D in the DDR process, which is disarming. But DDR is not just about disarming, it's also about demobilization and reintegration. በመሆኑም ጊዜያዊ መስተዳደሩ ሲቪል ሰራተኛው ከመያገኛት ለታጣቂዎች ቀለብ የሚሆን እንዲያካፍላቸው አድርገናል። ነገር ግን ይህ የፌደራል መንግስቱና የዓለም አቀፍ ማህበረሰብ ኃላፊነት ነው መሆን የነበረበት። ነገር ግን እንደ መጥፎ እድል ሆኖ የፌደራል መንግስቱ የሚመደብልን አነስተኛ በጀት የትግራይ መሰረታዊ አገልግሎቶች ለማሟላትና ለሲቪል ሰራተኛ በመዋል ፋንታ ለታጣቂዎች እያዋል ነው። But more importantly in taking care of the needs of combatants who should have been taken care of by either the federal government or the federal government alone or in cooperation with in collaboration with the international community. የዲሞቢላይዜሽን ሂደቱን በአግባቡ ለማከናወን የሚያስችል የፋይናንስ አቅርቦት ከዓለም አቀፉ ማህበረሰብና ከፌዴራል መንግስቱ በኩል ካለ፣ በትግራይ ጊዜያዊ አስተዳደር በኩል የዲዲአር ሂደቱን በአግባቡ ለማከናወን ዝግጁነቱ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የፕሪቶሪያው ስምምነት አንደኛ ዓመት በማስመልከት በሰጡት መግለጫ ጠቁመዋል።